ይቀርም ይላችኋለሁ። እንኳንም የተከበረው ረመዳን ወር በሰላም በፍቅር አደረሳችሁ አደረሰን ማለት እንወዳለሁኝ። ጾሙ የሰላም የፍቅር የመተሳሰብ የአንድነት ያደርግልን ኢንሻአላህ። ሁላችንም በዱዓ በዚክር በቂራአት እንበርታ ዘንድ ጥሬን አስተላልፋለሁኝ ወዳጆቼ። ኡስታዝ አቡበክር ማለት ትምህርት የሰጠ ሰው ክፋይ ትምህርት ሰጠ ብሎ የሚጎልበት ነገር የለም። ተሰጪውን ክፋይ ትምህርት መጥቶ በህይወት ውስጥ የምትጨምርለት ነገር የለም። ግን መስጠት ነው ይሄ መርዳት የሚባለውን ለሌሎች መሆን፣ ስለ ሌሎች ማሰብ፣ ስለ ሌሎች መጨነቅ፣ የሌሎችን ችግር ለመካፈል የሚደረገው ሂደት ምን ያክል ዋጋ እንዳለው ለማሳየት ወለው ብሱቅየቲል ማእ ይላሉ። በጉንጭ ውሃ በማጠጣትም ቢሆን እችን የገሃነምን እሳት ተጠብቋት ለሰዎች ተስፋ በመሆን የተቸገሩትን የተሰበሩ ልቦችን በመጠገንና ለእነሱ ተስፋ በመሆንና መስጠት፣ መረዳዳት፣ ስነ ምግባር የስነ ምግባር ጊዜ ነው። ረመዳን ቁርአን የወረደበትና የጀነት በሮች የተከፈቱበት ነውና ወሩ በእስላማዊ ዱዓ ለሀገር አንድነትና ሰላም በመለመን ማሳለፍ ይገባል ብለዋል። ስለ ሀገራችን ሰላም፣ ስለ ህዝባችን ደህንነት፣ ስለተራበው ወገናችን፣ ስለተቸገረው ስለተሳደደው ወገናችን ልናለቅስለት አላህን ልናምንለት ይሄ ጊዜ እንዲያበቃ ወደ ፈጣሪ የምንማጸንበት ትልቅ ወቅት ነው። ይሄ ጊዜ የበለጠ ለአላህ ቅርብ የሚሆንበት ጊዜ፣ የበለጠ ደግሞ ለፈጣሪ ተናንሰን ራሳችንን ዝቅ አድርገን ፈጣሪ ምሕረቱን እዝነቱን እንዲለግሰን እጃችንን የምንዘረጋበት ጊዜ ነውና ሁሉም ሙስሊም፣ ሁሉም ኢትዮጵያዊ፣ ሁሉም ሰው እንደ እምነቱ ወይም ደግሞ እስልምና አስተምሮት እንደ እምነታችን በረመዳን ወር ውስጥ የተወደደው ተግባር ይሄ ነው። ህዝበ ሙስሊሙ ሀገራችን ሰላም እንድትሆን አንድነት እንዲጠነክር ከመቼውም ጊዜ በላይ በአውፍታና በይቅርታ ረመዳን ወርን ማሳለፍ ይገባዋል ብለዋል።